ሰላም ሰላም፣ ጤና ይስጥልኝ የብርሃን ዩቲዩብ ቤተሰቦቻችን። ይህ በብርሃን ፍጥነት መረጃን የምታገኙበት የዩቲዩብ ቻናላችን ነው። ለሰዓቱ በርከት ያሉ አዳዲስ ጉዳዮችን ይዘንላችሁ መጥተናል። ለዕለቱ ከያዝንላችሁ መረጃዎች መካከል ህወሓት በመቀሌ እያጋጠመው ያለው ተቃውሞ ትንሽ ከፍ እያለ የመጣ ይመስላል። የመብራት ኃይል አቅርቦት በአብዛኛው ትግራይ ክልል የሌለ ቢሆንም በእነዚህ ከፍተኛ የሽብር ቡድን አመራሮች ግን 24 ሰዓት እንደማይጠፋ ነው የተገለጸው። በትግራይ ክልል ከሚገኘው አይደር ሆስፒታል ጄኔሬተርና ቤንዚን የወሰዱ ሲሆን አሁን ሆስፒታሉ አገልግሎት መስጠት እንዳቆመ ተገልጿል። እንግዲህ ይህ ምን ያህል ጭካኔ እንደሆነ ለመግለጽ ይከብዳል። በዝርዝር የምንነግራችሁ ነገር ይሆናል። ሌላኛው መረጃችን ከአበባ ምርት ጋር በካርጎ ተጭኖ ቤልጅየም ገብቶ ስለነበረው የአየር መንገድ ሰራተኛም የምንነግራችሁ ነገር ይኖራል። አሁን የዋስትና መብቱ ተፈቅዶለት ተለቋል። በመረጃችን ተካቷል። ጃዋር መሐመድም ያልተጠበቀ ደብዳቤ ካልተጠበቀ ቦታ ደርሶታል። ካሁን በኋላ የኦነግን ባንዲራ መጠቀም አትችልም ነው የተባለው። ማን ነው ያለው? ለምን ተባለ? የሚለውንና ሌሎች መረጃዎችን ለእርሶ በሚመጥን መልኩ ጠፈጥ ክሽን አድርገን እናቀርብላቸዋለን። ብቻ እርሶ ላይክ፣ ሼር እና ሰብስክራይብ ማድረገው እንዳይረሱ። ብርሃኖች ነን። በብርሃን ፍጥነት መረጃ ለእርሶ። ወደ ቀዳሚው መረጃ ላሳልፋችሁ። የመቀሌ ህዝብ የሽብር ቡድኑን ህወሓት አይነን ለአፈር እያለው የሚገኝ ይመስላል። እንደ ድሮ ጀጋኑ ወያኔ እስከ ሞት አብረናችሁ ነን ምናምን የሚለውን መሰል ድጋፍ ከዚህ ህዝብ እያጡት እንደሚገኝ ተገልጿል። የህወሓት ከፍተኛ አመራሮች ድጋፍ ለማሰባሰብ በተለያዩ የትግራይ ከተሞች እየተዘዋወሩ አወያይተው ነበር። ታዲያ ከዚያ በኋላ ወደ መቀሌ ሲመለሱ ህዝቡ በአንድነት ወጥቶ የተቃውሞ ድምፁን በዚሁ ቡድን ላይ አሰምቷል። ህወሓት ከዚህ በፊት በተለመደ ውሸቷ የፌዴራል መንግስቱ ለትግራይ ክልል የሚያቀርበውን የኤሌክትሪክ አቅርቦት በመሳሪያ ንዞታል እያለ ሀሰተኛ መረጃ ሲያሰራጭ ቆይቶ ነበር። ታሪያ ይህንኑ ተከትሎ ለማሰሪያና ለአንዳንድ ነገሮች እያለ ከህዝቡ ገንዘብ ሲሰበስብ የነበረ ሲሆን በእርዳታ ስም ወደ አሜሪካ በገቡ ባለሙያዎችም ትንሽ የመብራት ጭላንጭል ህዝቡ ማግኘት ችሎ እንደነበር ተገልጿል። የማስመሰያ ግንባታ ዘለቄታ የለውምና ይህ አቅርቦት ብዙም ሳይቆይ ተቋርጧል። በመቀሌ እነሱ በሚኖሩበት ሙስና ሰፈር ተብሎ በሚታወቀው አካባቢ ግን አሁንም ድረስ 24 ሰዓት ብርሃን ሲሆን፣ ሌላው አካባቢ ግን በመብራት ችግር ምክንያት ወደ ድሮ ዘመን በመመለስ እንጀራ እንኳን የሚጋግሩት በእንጨት እንደሆነ ነው የተሰማው። በኋላም ነገሩ ሲጣራ በከተማው የሚገኘው ብዙ የጤና አገልግሎቶችን የሚሰጠው ከአይደር ሆስፒታል እንደ ጄኔሬተር እና ነዳጅ ያሉ ግብዓቶችን ነቅሎ በመውሰድ ለቤታቸው መብራት እየተጠቀሙበት ነበር ተብሏል። የአይደር ሆስፒታልም አሁን ሙሉ በሙሉ በሚባል ደረጃ አገልግሎት መስጠት አቁሟል። በዚሁ ዙሪያ አስተያየታቸውን የሰጡት በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌማን እንደገለጹት የቡድኑን አረመኔነት ሀገር ያወቀው ነው ብለዋል። በዚህም እታገልለታለሁ ለሚለው ህዝብ ይህን ያህል ስቃይ መፈጸም ምን የሚሉት ታጋይነት ነው ሲሉ ጥያቄ አቅርበዋል። በመቀሌም የነበረው የወያኔ አክቲቪስት ፍጹም ብርሃኔም ባልተለመደ መልኩ የወያኔ ቡድን እታገልለታለሁ የሚለውን የህዝብ እንባን ከቁብ የማይቆጥር ቸልተኛና ጨካኝ ቡድን ነው ሲል ተደምጧል። ብቻ ለዳግም ጦርነት እየተዘጋጀ የሚገኘው ከጥፋት ውጪ ምንም የማያውቀው የህዝባዊ ወያኔ አርነት ትግራይ ቡድን አሁን ድሮ የነበረውን የህዝብ ድጋፍ በከፍተኛ ፍጥነት እያጣ እንደሚገኝ ተገልጿል። ቀጣዩ መረጃችን ከአበባ ምርት ጋር በካርጎ ተደብቆ ከሀገር ወጥቶ የነበረው የአየር መንገድ ሰራተኛ ከስር እንዲፈታ ታዘዘ። ወጣት ሀብቴ አበበ ይባላል። በኢትዮጵያ አየር መንገድ የእቃ ጫኝና ሰራተኛ ነው። ታዲያ የካቲት 7 2014 ዓ.ም ከኢትዮጵያ አየር መንገድ የአበባ ምርት ጭኖ ወደ ቤልጅየም ሌዣ ከተማ ለሚበረው አውሮፕላን የአበባ ምርቶችን እየጫነ ነበር። በኋላም ጭኖ ከጨረሰ በኋላ እዛው በካርጎ ውስጥ በመደበቅ በረራውን ይጀምራል። ነገር ግን የቤልጅየምን ምድር ከረገጠ በኋላ በተደረገው ፍተሻ በቁጥጥር ስር ውሏል። የፌዴራል ፖሊስ በዕለቱ የቁጥጥርና የክትትል ስራዎች ላይ የነበሩ 3 የአቪዬሽን ደህንነት ሰራተኞችን ስራቸውን በአግባቡ ባለመስራት ክስ መስርቶባቸው ፍርድ ቤት አቅርቧቸው ነበር። እነዚህም ሰራተኞች ወይዘሮ ትዕግስት የአውሮፕላን ፍተሻ ባለሙያ፣ አቶ ኤፍሬም የስራ እንቅስቃሴ መሪ የነበሩና ሰራተኛ ሲገባና ሲወጣ መታወቂያ ሲመዘገቡ የነበሩትን አቶ አንድነት ደስታን ወጣት ሀብቴ በህገወጥ መልኩ ከሀገር እንዲወጣ እረድታቸዋል ብሎ ነበር ፍርድ ቤት ያቆማቸው። በኋላም የፌዴራሉ አራዳ ምድብ ወንጀል ችሎት እያንዳንዳቸው በ10,000 ብር ዋስ እንዲፈቱና ከሀገር እንዳይወጡ የእግድ ውሳኔ አስተላልፎባቸው ነበር። ወጣት ሀብቴ ደግሞ ግንቦት 18 ከምሽቱ 4 ሰዓት ወደ ኢትዮጵያ ተመልሶ ከአራት ቀናት ቆይታ በኋላ መርማሪ ፖሊስ ክስ መስርቶበት ነበር። ተከሳሽ በበኩሉ የተቆጣጣሪዎቹን መዘናጋት አይቼ ነው የገባሁት፣ ምንም ያደረስኩት ጉዳት የለምና የዋስትና መብቴ ይፈቀድልኝ ሲል ጠይቆ ነበር። ፍርድ ቤቱም ግራ ቀኙን አይቶ የዋስትና መብት ሳይፈቅድለት የ7 ቀን ቀጠሮ ሰጥቶ
የነበረ ሲሆን ግንቦት 29 ቀን 2014 ዓ.ም ተመረተ በኋላው ችሎት የ5000 ብር ዋስ ፈቅዶለታል። ጃር መሐመድ ያልተጠበቀ ድብዳቤ ካልተጠበቀ ቦታ ደርሶታል። ጃር መሐመድ የደረሰው ድብዳቤ ደግሞ ኮሮሞ ነጻነት ግንባር ኦነግ ነው። በዳውድ ኢብሳ የሚመራው የኦነግ ቡድን ለኦፌኮ ሊቀመንበር መራራ ጉዲና በዋናነት የተላከ ድብዳቤ ከድርጅቱ ይፋዊ ትስስር ገጽ ተመልክተናል። በዚህም ጃርም ሆነ ኦፌኮ የኦነግን ባንዲራ መጠቀም አይችሉም ሲል ነገለጸው። እንደ ድብዳቤው ገለጻ ከሆነ ኦነግ በህጋዊ መንገድ ለምርጫ ቦርድ ያስመዘገበው ባንዲራና መልከት ያለኔ ፍቃድ ሌሎች ፓርቲና ቡድኖች እየተጠቀሙበት የሚገኝ ሲሆን ይህም ካሁን በኋላ እንዲሆን አንፈቅድም ነው ያለው። አንዳንዶች ግን መልከቱ የኦሮሞ የትግል መገለጫ እንጂ ማን ለኦነግ ብቻ ሰጠው በማለት የኦነግን ውሳኔ የተቃወሙት ይገኛሉ። ብቻ ያም ሆነ ይህ ኦነግ በህጋዊ መንገድ ያስመዘገብኩት እኔ ስለሆንኩ ኦፌኮም ሆነ ጃር መሐመድ ይህንን አርማ ካሁን በኋላ እንዳይጠቀሙ ሲል ነው የጠየቀው። በቅርቡ ከኡቡንቱ ሚዲያ ጋር ቆይታ የነበረው ጃር መሐመድ በቢሮ ውስጥ 3 ባንዲራዎች ተሰቅለው መታየታቸው የሚታወስ ነው። እነዚህም የኢትዮጵያ ሰንደቅ ዓላማ፣ የኦሮሚያ ክልላዊ መንግስትና ይኸው አሁን አትጠቀም የተባለው የኦነግ ምልክት ናቸው። ውድ የብርሃን ዩቲዩብ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሱ። ሰላም ለሀገራችን።